ሰላም ጤና ይስጥልኝ ውድና የተከበራችው የአዲስ መረጃ ቤተሰቦች አሁን የደረሱን ሰበር መረጃዎች አሉ እንደሚከተለው አቀርብላችኋለሁ በመጀመሪያም ግን ዋና ዋና ዜናዎቹን ላስቀድም የኢትዮጵያ መከላከያ ሰራዊት ቀድሞ ጥቃት ሊፈጽም ነው መባሉ ተሰምቷል በሰሜኑ የኢትዮጵያ ክፍል ከፍተኛው ጥረት በነገሰበት በዚህ ሰዓት ከአሜሪካዊ የስለላ ድርጅት ሲአይ ጥብቅ መረጃ ወጥቷል በቀዳሚነት የምንመለከተው መረጃ ነው በሌላ በኩል ዛሬ ከመቀለ አንድ ሚስጥር መረጃ ፍትልኮ ወጥቷል ተብሏል ህወት በተለያዩ ግንባሮች ዝግጅቱን ጨርሶ ቀን ቆርጦ እየተጠባበቀ ይገኛል ከሚሊዮን በላይ የሰው ኃይል አዘጋጅቷልም ነው የተባለው ይህንንም በተከታይነት የምንዳሰው መረጃ ነው ይህ እንዳለ የምዕራብ በወልቃይት ሲያደርግ የነበረውን ወታደራዊ ዝግጅት በማጠናቀቅ ትዛዝ እየተጠባበቀ እንደሆነ በይፋ አስታውቋል በተያዘም ዜና የመከላከያ ሰራዊት ከፍተኛ መኮንኖች የህዋትን ግባተ መሬት ለመፈጸም ዝግጁነን ሲሉ በአደባባይ መናገር ጀምረዋል ይህንን መረጃ በቆይታችን የማስደምጣችሁ ነው የሚሆነው በመጨረሻም አሜሪካ የሩሲያ ዩክሬን ጦርነትን መቀላቀሏን መረጃዎች እያመላከቱ ነው ሩሲያም በጉዳዩ ዙሪያ በቁጣ ምላሽ ሰጥታለች ነው የተባለው ይህም በዝርዝር የማቀርብላችሁ ሌላኛው መረጃችን ነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ መረጃው ሌሎችም ጋር እንዲደርስና አጋርነታችሁን እንድታሳዩን በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ። በመጀመሪያም የኢትዮጵያ መከላከያ ሰራዊት ምናልባት መልሶ ወደ ውጊያ ሊገባ ይችላል ሲል ዘ ጆርዳን ታይምስ ጋዜጣ መዘገቡ ተሰምቷል የመካከለኛው ምስራቅ ትልቁ የመረጃ በርባሪው ጆርዳን ጋዜጣ ዛሬ ዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር ይችላል ሲል አስታውቋል ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል አተተው የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጀቶችን ወደ አገር ቤት በዚህ ሰሞን አስገብቷል ብሏል ቱርክ ሰራሹ ባይራክ 32 ድሮና ተጨማሪ ጀቶች ወደ አዲስ አበባ ሳይገቡ አልቀርም ያለው ዘገባ ሞሳድ ና ሲአኤ መረጃ የሚያቀብሉት ጋዜጣ ኢትዮጵያ ተጨማሪ መሳሪያ መታጠቋን በግልጽ አስታውቋል ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው ክተተዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብቷልም ብሏል ጋዜጣው ጋዜጣው በቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛልም ሲል አክሏል ጠቅላይ ሚኒስተር ዶክተር አብይ አህመድ ሰሞኑን በተለያየ ግንባር ያሉ ወታደሮችን እየዞሩ ሲጎበኙ ከርመዋል በሌላ በኩል በተባበሩት አረብ ምሬት የኢትዮጵያ አምባሳደር የሆኑት ሶሌማን ደንድፎ ህወት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያውያን በማብሬ ሚዲያ ሲቀባበሉት ውለዋል ወደ ሌላኛው መረጃ ስናልፍ ህወት በጠለምት ግንባር አንድ ሺ ሁለት መቶ አህዮች ና ሁለት መቶ ሀምሳ ግመሎች እየተጠቀመ የታጣቂዎች ስንቅና ትጥቅ እያጓጓዘ እንዲሁም እያስጠጋሙን ተነግሯል በራያ በኩልም በመሯ በዋጃና ና ዞብል በኩል እንዲሁ ሰፊ ዝግጅት እያደረገ ነው በኤርትራ ድንበር አካባቢም በባድሜ በዛላምበሳ ና ራማ በኩል ከፍተኛ ወታደረ እንቅስቃሴ እያደረገ ሲሆን ዛሬ አመሻሹን የወጡ መረጃዎች እንደሚጠቁሙት ከሆነ አሸባሪ ህዋት በባድሜ ና በራማ በኩል በኩል ከኤርትራ ጋር ለሊቱን ጦርነት ከፍቶ አድሮ በርካታ የዋት ታጣቂዎች መደምሳቸው ተነግሯል የኤርትራ ጦር የህዋትን ታጣቂ አይቀቱ ቅጣት እየቀጣው እንደሆነ የተነገረ ሲሆን ወረራው የኤርትራን የነፃነት ቀንን ለማደብዘዝ የተደረገ እንደነበር ምንጮች አስታውቀዋል በተመሳሳይ መልኩ በሰቆጣ በዋግ በኩል አሸባሪ ህዋት እንዲሁ ሰፊ ዝግጅት እያደረገ እንደሆነ ተጠቁሟል ሱዳን ውስጥ በብረት ለበስና በፀረ ታንክ መሳሪያዎች የታገዘ ዝግጅት እያደረገ ሲሆን ዘሃና በተባለ ቦታ ላይ 12000 የሚደርሱ ታጣቂዎች እየሰለጠኑ መሆኑ ታቋል በሱዳን ረደም ተብሎ በሚጠራ ቦታ ላይ ብዙ ታጣቂዎች መስፈራቸው ነው ምንጮች ያረጋገጡት ትግራይ ውስጥ ፀረ ኢሳያስ የተባለ ዘመቻ ለማድረግ ከ 20 እስከ 3000 የሚደርሱ ኤርትራውያን ስደተኞች በግዳጅ በውሃት ስልጠና እየወሰዱ እንደሚገኙም ተጠቁሟል በሚቀጥለው ዘመቻ ቀይ ባህርን ታሳቢ ያደረገው ወረራ ጭምር መታቀዱን የመቀሌ ምንጮች ጠቁመዋል ለዚህም የቀይ ባህር አፋሮችን የጅቡቲና የኢትዮጵያ የአውሳ አፋር ጎሳዎችን በውስጣቸው ክፍፍል ለመፍጠር የተሰራ ነው የውጭ ኃይሎች ቀጥታ ተሳታፊ ናቸውም ተብሏል በተያዘ ዜና ህወት በመቀለ ከተማ ያልተጠበቀ ድርጊት መፈጸም ጀምሯል ተብሏል በርካታ የህዋት ተሽከርካሪዎች የቀይ መስቀል የተባበሩት መንግስታት ድርጅትና የሌሎች ዓለም አቀፍ ተቋማት አርማና ቀለም እየተቀቡ ነው ሰሞኑን በርካታ መሳሪያ ከማቹ መጋዘኖችም ጭምር የተባበሩት መንግስታት ድርጅት አርማ እየተለጠፈባቸውና ቀለም እየተቀቡ እንደሆነ ነው የተነገረው ህዋት ይህንን የሚያድርገው ተሽከርካሪዎቹና መጋዘኖቹን ከአየር ጥቃት ማለትም ከጀትና ከድሮን ጥቃት ለመከላከል እንደሆነ ነው የተነገረው በሌላ በኩል ህዋት ኤሚሊየን ማን አርሚ በማለት በሚሊዮን የሚቆጠሩ ሰዎችን አሰልፌ በህዝባዊ ማዕበል ወልቃይትን ይዛለሁ የሚል የመጨረሻ ግብ ይዞ እንደተነሳም መረጃዎች አመላክተዋል በሌላኛው መረጃችን በምራብዝ የሚገኙ ኮሮች ለተከታታይ ውራት ሲያካሄዱት የነበረውን ወታደራዊ ስልጠና በብቃት ማጠናቀቃቸውን ከመከላከያ ሰራዊት የተገኘው መረጃ አመላክቷል በወልቃይት ግንባር ከፍተኛ ውጥረት በነገሰበት በዚህ ሰዓት የመከላከያ ሰራዊት መራበዝ ዝግጅቴን ጨርሼ ተዛዝ እየተጠባበኩ ነው ብለል። በስልጠናው አጠቃላይ የተገኙት የኮርዋና ዛጅ ሜጀር ጀነራል ግርማ ክበባው እንደተናገሩት ናቸው ውጊያዎች የተገኙ ጥንካሬዎችን ይበልጥ ለማጎልበት በተግባር የተደገፈ ወታደራዊ ስልጠናዎችን በማድረግ ተፈላጊውን አቅም መገንባት ተችሏል ብለዋል ጀነራል መኮንኑ አክለውም ወታደርና ስልጠና የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ስለሆኑ ወታደራዊ ስልጠናው ተከታታይነት ባለው መልኩ መቀጠል ይኖርበታል ብለል የ54ኛ ክፍለ ጦር ዋና ዛር ኮርኔል ወንድሙን መምሳ በበኩላቸው የጠላትን ወቅታዊ ሁኔታን ያገናዘብና የወገንን አቅም የበለጠ የሚጨምር ስልጠና ባሳልፍናቸው ተከታታይ ወራት ማከናወን በመቻላችን በሰራዊታችን ዘንድ የተፈጠረው አቅም ከፍተኛ ነው ብለዋል የኢትዮጵያን ሰላም ለማደፍረዝ ላይታች የሚሉ የሽብር ቡድኖችን ለመደምሰስ ሰራዊቱ በአስተማማኝ የዝግጁነት ቁመና ላይ ይገኛልም ሲሉ ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በዚህ በምብራብ እዝ ተገኝተው ሰራዊቱን ማነቃቃታቸውና ለቀጣይ ግዳጅ ዝግጁ እንዲሆን ትዛዝ ማስተላለፋቸው መዘገቡ የሚታወስ ነው ህወት ወልቃይትን በዝ ማበል ይዛሉ በማለት ዝግጅቱን ጨርሶ ጥቃት ለመክፈት ቀን እየተጠባበቀ እንደሆነ ይታወቃል የምራብዝም ዝም ይህን መሰረት ያደረገ ስልጠና ሲያደርግ እንደቆየ ነው የተነገረው ይህ በእንዲህ እንዳለም በኢትዮጵያ ላይ የሚቃጣን ጥቃት ለመመከት በሚያስችል አስተማማኝ ቁመና ላይ መሆናቸውን የመከላከያ ስራይት ከፍተኛ መኮንኖችና አባላት እየገለጹ ይገኛሉ ወታደር ለእናት ሀገሩ ህልውና የመጨረሻ ምሽጎ የሚያገለግል የቁርጥ ቀን ልጅ መሆኑን ገልጸው የሚሰጣቸውን አገራዊ ግዳጅ በብቃት ለመፈጸም ዝግጁ መሆናቸውን የሰራዊቱ መኮንኖችና ወታደሮች እየተናገሩ ነው በኢትዮጵያ ከተካሄደ የፖለቲካ ለውጥ ወዲህ ውጤታማ ሪፎርም የመከላከያ ሰራዊትን ኢትዮጵያን በሚመስል ና በሚመጥን አግባብ ማደራጃ ተችሏል ነው ያሉት በዚህም የመከላከያ ሰራዊቱ ኢትዮጵያን እኔ ካልመረው ፍረስ በሚል አገር ለማፍረስ የተነሳውን የዋት ሽብር ቡድን ጥቃት በመመከት ኢትዮጵያን ከብተና ማዳን ችሏል ያሉት መኮንኖቹም የትኛውንም ጉዳይ ማከናወን የሚቻለው አገር ሲኖር ነው ከዚያ አኳያ ሁሉም ኢትዮጵያዊ በተሰማራበት የሙያ ዘርፍ ወታደር ሆኖ አገሩን ማገልገል አለበት ብለዋል የኢትዮጵያ ህዝብ ዛሬም እንደትናንቱ ከጎናችን በመሆኑም የኢትዮጵያ ህልውና የመጨረሻ ምሽግ ለማገልገል ቀን ከሌሊት እየሰራ ነው ሲሉ መግለጻቸውን ኢዜ ዘግቧል። ወደ ሌላኛው መረጃ አለፍን አሜሪካ በዩክሬን ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ህግ አውጭ መናገራቸው ተሰምቷል በዩክሬን በተፈጠረው ግጭት በሺዎች የሚቆጠሩ ሰዎችን የገደለ ሲሆን ከ ሚሊዮን በላይ ሰዎች ደግሞ ሀገሪቱን ለቀው ተሰደዋል የሩሲያ ከፍተኛ የህግ አውጪ እንዳሉት ከሆነ አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉ ከሰዋል ከዚህ በፊት ዩክሬን የሩሲያ መርከብን በባህር እንድትሰምጥ ያደረገችው በአሜሪካ ቀጥተኛ እርዳታ እንደሆነ ሩሲያ አስታውቃ ነበር ዛሬ ደግሞ የሩሲያ ከፍተኛ የጋውጪ እንዳሉት ከሆነ አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉ ከሰዋል ይህም አሜሪካ በሩሲያ ላይ ቀጥተኛ ወታደራዊ እርምጃ እንደወሰደች ይቆጠራል ብለዋል ቪያሲችላፍ ቮሎዲን በቴሌግራም ቻናላቸው ላይ አሜሪካ በዋናነት ወታደራዊ ስራዎችን በማስተባበርእና በማዳበር በሀገራችን ላይ በሚደረጉ ወታደራዊ እርምጃዎች ላይ በቀጥታ በመሳተፍ ላይ ነች ሲሉ ጽፈዋል የአሜሪካና የአውሮፓ የአትላንቲክ የኔቶ ጥምረት አባል አገራት ዩክሬን የ የሩሲያ ጥቃት ለመቋቋም እንዲረዳት ከባድ የጦር መሳሪያ ቢያቀርቡላትም የደቡብና ምስራቅ ክፍሏን ከሩሲያ መታደግን አልቻለችም አሜሪካና የኔቶ አጋሮቿ የግጭቱ አካል እንዳይሆኑ ራሳቸው በመዋጋት እንደማይሳተፉ ደጋግመው እየገለጹ ነው የአሜሪካ ባለስልጣናት አሜሪካ የሩሲያን ጥቃት ለመቋቋም የሚያስችል መረጃ ለዩክሬን ሰጥታለች ነገር ግን ይህ መረጃ የትክክለኛ ኢላማ መረጃን ማካተቱን አስተባብለዋል